سلام كنت انا متاچو لني تفصمال بروجرام انغداينه زاري 26 قانون تمرتاچن نيجي متچاللهوين تودو تالاچو بي ياسبالهوين مكنياتوم بزي مدر لاي سننور ሁለት አይነት ሰዎች አሉ አንድን አንድን ተተናይሊ ላቸው ሰውን የሚነቁ ሰዎች አሉ አንዳንዶች ደግሞ ቱታና ሰውን የሚያከብሩ አሉ እግዚአብሔር ደግሞ በቃሉ ምን ይለናል ቱታን የሆኑትን እግዚአብሔር ካፍ እንደሚያረጋቸው ደግሞ ሰውን የሚነቁ ደግሞ እግዚአብሔር እንደሚያዋርዳቸው ትቢተኞች ተብለው እንደሚጠሩ የሚያሳይ ክፍልንና ጌታ ኢየሱስ ክርስቶስ ሲያስተምር የተጠቀመበትን ምሳሌ ሉቃስ 18 ላይ ቁጥር ከ9 እስከ 14 የተጻፈውን ምሳሌ ነው ማነብላችሁ እና ሁለት አይነት ሰዎች አሉ ያ ትቢተኛው ትቢት ያለው ራሱን ከፍ የሚያደርገው ፈሪሳያን ነው ሌላው ደግሞ ቀራጭ አለ እና ታክስ ኮሌክተሮች እንደማለት ነውና እንደነዚህ አይነት ሰዎች ደግሞ እንዳለ ያ ሰውዬና ሁለቱም ለጸሎት በሚሄዱበት ጊዜ ጸሎታቸውን እንኳን በሚያቀርቡት ለእግዚአብሔር ራሳቸውን እንደ ጻድቃን ቆጥረው የሚያቀርቡ ትቢተኞች ናቸው ራሳቸውን ከፍ ያረጋሉ በራሳቸው ጽድቅ ይተማመናሉና እነዚህ ፈሪሳኖች ናቸው እነዛ ደግሞ ቀራጩ ደግሞ ምሳሌ ሰጥቶ እንዴት ትሁት እንደሆነ ራሱን ኃጢአተኛ አድርጎ በመቁጠሩ እግዚአብሔር ፊት ራሱን በማዋረዱ ማረኝ ብሎ በመጮሁ እግዚአብሔር ምህረት እንደሰጠው ጌታ ኢየሱስ ክርስቶስ ያስተማረውን ቃል አነብላችኋለሁ ሉቃስ 18 ምዕራፍ ቁጥር 9 እስከ 14 ላይ እንደዚህ የሚል ቃል አለ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው ጌታ ኢየሱስ ክርስቶስ ማለት ነው ይህንን ምሳሌ ነገራቸው በራሳቸው ለሚታመኑ ጻድቃን ነን ብለው ለሚያሉ እና ሌሎችን ለሚንቁ ይህን ምሳሌ ነገራቸው ይላል እንዲህ አለ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ አንዱ ፈሪሳዊ ሁለተኛው ቀራጭ ነው ይላቸዋል ፈሪሳዊ ቆሞ በልቡ ይህንን ሲጸልይ እግዚአብሔር ሆይ እንደሌላ ሰው ሁሉ ቀማኞችና አመጸኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግናለሁ አለ እንግዲህ ይሄ ፈሪሳውያኑ ራሱን ከፍ የሚያደርገው በራሱ ጽድቅ የሚተማመነው ምን ብሎ አለ እግዚአብሔር ሆይ አመጸኞች ስላላረከኝ ኃጢአተኞች ስላላረከኝ አመንዝራ ስላላረከኝ እንደገና ደግሞ እንደዚህ ሰው እንደቀራጩ ደግሞ ስላላረከኝ አመሰግናለሁ ብሎ ይህንን ጸሎት ለእግዚአብሔር አቀረበ እንደገና ደግሞ ቀጠለ ጽድቁን እየቆጠረ ነው ማለት ነው ለእግዚአብሔር ያስተዋወሰው ነው ምን አይነት ነገር ለእግዚአብሔር ብሎ እንደሚያረግ መስዋዕቱን ማለት ነው ልክ እግዚአብሔር እንደማያየው መስዋዕቱን ቁጠርልኝ ብሎ ለማለት ነው እዚህ ጋር የሚጠቅሰው እንደዚህ አለ በየሳምንቱ ሁለት ጊዜ እጾማለሁ አለ በየሳምንቱ ሁለት ጊዜ እጾማለሁ ከማገኘውም ሁሉ አስራት አወጣለሁ አለ እያችሁ ለእግዚአብሔር ጾማለሁ በሳምንት ሁለት ያለ እንደገና ደግሞ ከማገኘው ነገር በሙሉ አስራትን አወጣለሁ ስለዚህ እንደዚህ አመጸኛ ስላላረከኝ እንደዚህ ቀራጭ ስላላረከኝ አመጸኞች ቀራጭ ኃጢአተኛ አመንዝራ ስላላረከኝ አመሰግናለሁ ብሎ ይህንን ጸሎት አቀረበ ፈሪሳዊው ማለት ነው ይቆጥራል ራሱን ጽድቁን የራሱ ያለውን በጽድቅ እየቆጠረ ለእግዚአብሔርም ያስተዋወሰው ይነግራል ማለት ነው ቀራጩ ግን በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር ይላል አያችሁ ይሄኛው እኔ ኃጢአተኛውን ማረኝ ብሎ ወደ ላይ እንኳን ወደ ሰማይ እንኳን አያይም ነበር ድገና ደግሞ ደረቱን ይደቃ ይመታ ነበር ደረቱን እየመታ ነው እኔ ኃጢአተኛ ነኝ ማረኝ ብሎ ያለው እና ጌታ ኢየሱስ ክርስቶስ እንደዚህ አለ እላችኋለሁ ከዚህ ልቅ ይህ ጻድቅ ሆኖ
ወደ ቤቱ ተመለሰ አለና የመጨረሻ እንደዚህ ብሎ አለ ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል አለ እና ሁለት አይነት ሰዎች አሉ በዚህ ምድር ላይ ያልኳችሁ ለዚህ ነው አንዱ ጸሎት ጸልያለሁኝ አስራት አወጣለሁ በየሳምንቱ ጾማለሁ ሁለቴ ምናምን ይያለ የራሱን ጽድቅ የተማመነ እንትን ይጸልያልና እንደ ራሱን ከፍ ያደርጋል ማለት ነው ወንድሞቹ ሌላ አመጸኞችን ስላልሆንኩኝ አመሰግናለሁ ብሏልና ራሱን በዚህ ውስጥ ምንድነው ራሱን የሚያደርገውን ተግባሩን የቆጠረ ነው የሱ ጽድቅ እንደሚቆጠርለት በጣም እርግጠኛ ሆኖ ነው የሚጸልየው ያ ግን ቀራጩ ግን እግዚአብሔር ፊት ራሱን አዋርዷል ራሱን እግዚአብሔር ፊት የሚያዋርድ እግዚአብሔር ደግሞ ከፍ ከፍ ያደርጋዋል እንትነ ሉቃስ 1:51 ላይ ምሳሌያችን ድንግል ማርያም ራሷ እንደዚህ ብላለች በክንዱ ኃይል አድርጓል አለችና ትቢተኞችን በልባቸው ሐሳብ በትኗል ገዥዎችን ከዙፋናቸው አዋርዷል ባለጠጎችንም ባዷቸውን ሰዷቸዋል አለችና ትሑታንን ግን ከፍ አድርጓል አለች አያችሁ የተራቡትን በበጎ አጥግቧል አለች እና ትሑታንን ከፍ እንዳደረገ ራሱ እሷም ነግራናለች ትሑታንን ከፍ እንዳደረገ ግን ትቢተኞችን ግን እንዳዋረደ ልባቸውን ሐሳብ ሁሉ እንደበተነው ነግራናለች ማለት ነው ያዕቆብም ራሱ ያዕቆብ ምዕራፍ 4 ከቁጥር 6 እስከ 7 እግዚአብሔር ትቢተኞችን ይቃወማል ይላል ለትሑታን ግን ጸጋን ይሰጣል ከፍ የሚያረጋቸው ጸጋ በመስጠት ነው ትሑታኖችን ትቢተኞችን ግን ራሳቸውን ከፍ የሚያደርጉትን ግን ይቃወማቸዋል ይበትናቸዋል ይላል ያዕቆብ ምዕራፍ 4 10 ላይ ደግሞ ራሱ በጌታ ፊት ራሳችሁን አዋርዱ ከፍ ከፍም ያደርጋችኋል ይላልና እኛ ራሳችንን በእግዚአብሔር ፊት ማዋረድ ነው ያለብን እኔ ባሪያ እኔ ኃጢአተኛ ነኝ እውነት ነው ደግሞ ይሄንን የውሸት ሳይሆን እኛ እግዚአብሔር ቅዱስ ስለሆነ እሱ ጋር ከመቅረባችን ወደ ጸሎት እሱ ጋር ከመሄዳችን በፊት እኛን በሱ በልጁ ጻድቅ በሆነው በልጁ አይን ያያየን ነው እንጂ እኛ ምንም ጽድቅ የራሳችን ጽድቅ የለንም የጽድቃችን እንዲያውም የእግዚአብሔር ቃል ምን ይላል የመርገም ጨርቅ ነው በቃ በደም የተለወሰ ጨርቅ ነው ይላልና የተረገመና በደም በቃ የሆነ ጨርቅ እንደማለት ነው ጽድቃችን ይላል ስለዚህ ምንም ምን ቆጥረው ጽድቅ የለም የፈለገ አስራት ብናወጣ የፈለገ ጾም ብንጾም ለእግዚአብሔር አንደኛ ልጁን በማመን ነው ጽድቅንኛ በሱ ነው ጽድቅን ምናገኘው እንጂ ራሳችንን ጽድቅ ጻድቅነን ብለን ምን ኩራራበት ወይም ደግሞ ትቢተኞች ምንሆንበት ምንም ምክንያት የለንም እሱ ራሱ እግዚአብሔር ቅዱስ ስለሆነ እኛን በልጁ አይን በጻድቅ በሆነው ልጁ አያየናል እንጂ እና እኛን በሱ በልጁ አጸደቀን እንጂ እኛ እሱ ፊት መቅረብ የሚገባንም ሰዎች አይደለንም እና ይህንን አውቀን ራሳችንን እግዚአብሔር ፊት ማዋረድ ነው ያለብን ትሁት ነው መሆን ያለብን ትሁት በሆነን ደግሞ ጊዜ እግዚአብሔር ከፍ እንደሚያደርገን ዛሬ ተምረናል ፊልጵስዮስም ራሱ ምዕራፍ 2 ከቁጥር 11 ላይ ጌታ ኢየሱስ ክርስቶስ ምሳሌያችን ሆኗል እሱ ስጋ ለብሶ አዋርዶ በእግዚአብሔር መልክ ሆኖ ሳለ ይለናል ራሱን ሰው አደረገ አዋረደ ይላል ባዶ አደረገ ይላል ታዘዘው ይላል አብን ታዘዘው ይላልና በመስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ ይለናል በዚህ ምክንያት ደግሞ ይላል እግዚአብሔር ያለ ልክ ከፍ ከፍ አደረገው እግዚአብሔር አብ ያለ ልክ ራሱን ጌታ ኢየሱስ ክርስቶስ ሰው ሆኖ በማዋረዱ ራሱን ለመስቀል ሞት ባዶ አድርጎ እንደ እግዚአብሔር ከእግዚአብሔር አብ ጋር ሳይቀናና ሳይፎካከር ራሱን ባዶ በማድረጉ የተነሳ እግዚአብሔር አብ እሱን ከፍ ከፍ አደረገው ይለናል
ከስምም ሁሉ በላይ ያለውን ስም ሰጠው ጌታ ኢየሱስ ክርስቶስ ያለው ስም ኢየሱስ አጋንንቶች ሁሉ የሚንቀጠቀጡለት ሰው በሰማይም ይላል እንደገና ይህም ስም የተሰጠው በጣም ድንቅና ከሁሉ ስም የበለጠ ስም ነው የተሰጠው ይለናል ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው ይለናልና ኢታቹ በሰማይ ያለው ሁሉ ኢየሱስን የሚፈራ ነው በምድር ላይ ኢየሱስን የሚፈራ ነው ከምድር በታችም ደግሞ ይለናል ኢየሱስን የሚፈራ ነው ይህ ስሙ የሚያስፈራ ስሙ ከፍ ያለ ሁሉም የሚንቀጠቀጡለት ሁሉም የሚንበረከኩለት ስም ነው ጌታ ኢየሱስ ክርስቶስ ያለውና እንዲያውም በቀደም ለተ እንትን አንድ ነገር ሲደርስባችሁ መከራ ሀዘን ጭንቀት ላይ ስትሆኑ ስሙን ጥሩበት ያልኳችሁ ቹለዚ ነው እኔም ማረኝ ኢየሱስ ማረኝ ኢየሱስ ብዬ በመልበት ጊዜ ከስሙ በጣም ከፍ ያለ ስሙ አጋንንቶች በሽታ ሁሉ ነገሮች በሰማይም በምድርም ባለንበትም እንደገና ከምድርም በታች የሚንቀጠቀጡለት ስም ስለሆነ ነውና ስሙን ከፍ ስላረገው ስሙን ጥሩበት ያልኳችሁ ለዚ ነው ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላልና እያንዳንዳችን ምላሳችን ለእግዚአብሔር አብ ክብር ሲባል ኢየሱስ ክርስቶስ ምላሳችን በሙሉ ኢየሱስ ክርስቶስ ጌታ ነው ብሎ ይመሰክራል ነው ሚለንና ጌታ እንደሆነ ኢየሱስ ክርስቶስ ምላስ ሁሉ እንዲመሰክር በሰማይም በምድርም ያለው እንዲበረከክ ያደረገው ጌታ ኢየሱስ ክርስቶስ ትሁት ሆኖ በትህትናው ታዞ ለእግዚአብሔር አብ የእግዚአብሔርን ፈቃድ በሙሉ አድርጎ ምሳሌያችን የሆነ ሰው ራሱ ሰው ሆኖ የመጣበት ምክንያት ለኛም ምሳሌ ለመሆን ነውና እሱ ጸጋው በጸጋ የተሞላው ለዚ ነው ራሱን ስላዋረደ ራሱን ዝቅ ስላደረገ ሰው ሆኖ ራሱ አምላክ ሆኖ ሳለ እግዚአብሔር ሆኖ ሳለ ሰው ሆኖ መምጣቱ ራሱ ወልድ ሆኖ መምጣቱ መታዘዙ ራሱ ትልቅ ለሱ ባዶ ማድረግ ነው ትሁት ስለሆነ ነውና ለዚ ነው ከፍ ያለው ስሙ እና ለበሱ ምሳሌ ሄደም ሰው በሙሉ ትሁት የሆነ ሰው በሙሉ ምህረት እንደሚያገኝ ዛሬ ተመረናል እንደ ቀራጩ ምህረት ስጠኝ ማረኝ ብለን ምንል ሰዎች እንድንሆን ነው ዛሬ ተማርነው እንደ ፈሪሳኑ በራሱ ጽድቅ እየቆጠረ እንደ ፈሪሳኑ እንዳንሆን እንጠንቀቅ የራሳችን ጽድቅ የትም አያደርሰንም የእግዚአብሔርን መንግስት አያስወርሰንም ልላችሁ ነውና ይህንን ነው ዛሬ የተማርኩት እንደወደዳችሁ ተስፋ አደርጋለሁ ነገ ደግሞ በእግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ ባይ